የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የአስቸኳይ ጊዜ አዋጁን ለተጨማሪ አራት ወራት እንዲራዘም ወስኗል የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬተሪያት የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ለምክር ቤቱ የአስቸኳይ ጊዜ አዋጁ እንዲራዘም ያስፈለገበትን ምክንያት አቅርበዋል አቶ ሲራጅ ክልሎች በሚዋሰኑባቸው አካባቢዎች የሚነሱ ችግሮችን ለመጠቀም የሚፈልጉ ጸረ ሰላም ኃይሎች እየተንቀሳቀሱ መሆናቸው ና በውከትና በጥብጡ ቀንደኛ መሪዎች ከነበሩት ውስጥ አብዛኛዎቹ ቢያዙም ቀሪ በመኖራቸው ና በወረቀት ጽሁፎች በመበ በተን አሁንም ሰላምና መረጋጋትን ለማደፍረስ የሚጥሩ ወገኖች አልፎ አልፎ በመታየታቸው አዋጁን ማረዘም ማስፈለጉን ተናግረዋል በተጨማሪም በአንጻራዊነት ሰላምና መረጋጋቱ የተቻለ ደረጃ ላይ ቢገኝም የማይቀለበስበት ደረጃ ላይ ለማድረስ ተጨማሪ ጊዜ ማስፈለጉን ለአዋጁ መራዘም በምክንያትነት አስቀምጠዋል በመላ ሀገሪቱ በተካሄደ የዳስሳ ጥናት ህዝቡ የተሻለ ሰላም እንዲሰፍን አዋጁ ቢራዘም የሚል አስተያየት እንዳለው በመረጋገጡም ነው አዋጁ እንዲራዘም ያስፈለገው ብለዋል የአስቸኳይ ጊዜ አዋጁ መርማሪ ቦርድም በመላ ሀገሪቱ ያደረገውን ቅኝት መሰረት አድርጎ አዋጁ ራዘም የሚል አስተያየት ለምክር ቤቱ አቅርቦ ውይይት ተደርጎበታል ምክር ቤቱም የአስቸኳይ ጊዜ አዋጁ በተራዘመባቸው ወራቶች አፈጻጸሙ የዜጎችን ሰብአዊ መብት በጠበቀ መልኩ እንዲሆንም አሳስቧል በድንበር አካባቢዎች ኮማንድ ፖስቱ ልዩ ትኩረት ሰጥቶ ሰላምና መረጋጋትን የበለጠ እንዲያሰፍንም ነው ምክር ቤቱ ያሳሰበው ሲል ኤፍቢሲ በድረገጹ አስነብቧል